በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም ወዳጆች፣ በወደደንና ባከበረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገረን አሸጋገራችሁ። በዓሉን የሰላም የፍቅር የመተሳሰብና የረራሄ ወደ እግዚአብሔር የምንመለስበት የሰላም በዓል ያድርግልን። ናግል መመኪያ የነቢያት ገዳም አውደ አመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ አመቱን ባርኪልን ድንግል ማርያም። ያዋጅ ነጋሪው ቃል በበረሃ የለ የእግዚአብሔርን መንገድ አስተካክሎ ያለ ምስክርነቱ ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም አውደ አመቱን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና ካልተስተካከለ መንገድ የለምና የእግዚአብሔርን መንገድ እንጥረጎላችን ማለፊያ እንዲሆነን ለመጪው ጊዜያችን። የደናግል መመኪያ የነቢያት ገዳም አውደ አመቱን ባርኪልን ድንግል ማርያም። ክፋት ተንኮልንም ከልባችን ይጥፋ፣ ጽድቅና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደምን በክብር አግኝተናል ሕይወት እንዲሆንን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም አውደ አመቱን ባርኪልን ድንግል ማርያም። ሁለት ልብሶች ያሉት ከማብዛት ልብስን ለሌለው ያድለው ሁለት
ኃጢአተኛውን ከበደላችን አንጻና ደራህን በክፉ እንዳንጠፋ እኛ ባሮች የደናግል መመኪያ የነቢያት ገዳም አመቱን ባርኪልን ድንግል ማርያም ሁለት ልብሶች ያሉት ከማብዛት ልብስን ለሌላው ያድለው ሁለተኛውን ከበደላችን አንጻና ደራህን በክፉ እንዳንጠፋ እኛ ባሮች የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። እመቤታችን ቅድስት ድንግል ማርያም የደናግል መመኪያ የእኛም መመኪያ የሆነች እናታችን በዓሉን የሰላም የፍቅ የርኅራኄና የቸርነት ታድርግልን። ይህንን ዝማሬ ከክብርት ባለቤቴ ጋር ዘምረናል። በዓሉን የሰላም የፍቅ የአንድነት መድኃኔዓለም በቸርነቱ ያድርግልን። ለእኛም እግዚአብሔርን የምናገለግልበትን ሰፊ ጊዜ ረዥም እድሜ አስተዋይ ልቦና ከጤና ጋር ያድለን። ዩቱባችንን ሰብስክራይብ በማድረግ ሁላችሁም እንደተለመደው ቤተሰብ መሆናችንን በ2013 በበለጠ እንድንቀጥል እግዚአብሔርን የምናገለግልበት የንስሐ ወደ እግዚአብሔር የምንቀርብበት ዘመን ያድርግልን። መድኃኔዓለም ሀገራችን ኢትዮጵያን ቤተክርስቲያናችንን ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የዓመት ሰው ይበለን።